የጉራጌ ዞን የፖለቲካ ትኩሳትና የዜጎች አንገብጋቢ ጥያቄ ወዴት ክላስተር ወይስ የራስን እድል በራስ መወሰን ቀጣዩ የዞኑ ትግል ምን ለውጥ ይዞ ይመጣ ሲሆን በጉራጌ ዞን ህዝቡ የሚያነሳውን የክልል ኑን ጥያቄን በአግባቡ ምላሽ መስጠት ስላልተቻለ አሁንም በወልቂጤና በአካባቢው የተለያዩ የተቃውሞ ሰልፎች የስራ ማቆም አድማ እየተካሄደ ይገኛል የወልቂጤ ከተማ አንዳንድ ቦታዎችም በሰዓት በመንደድና የተለያዩ ንብረት ውድመት በማስከተል አመፆች እየተካሄዱባት ይገኛል በአካባቢው የተለያዩ ከፍተኛ የህዝብ አመፆች እየተካሄዱ ሲሆን የወልቂጤና አካባቢዋ የጉራጌ አዋሳኝ ወረዳዎች በአመፅ በስራ ማቆም አድባ ና ቤት መመዋል እንዲሁም የጎዳና ላይ አመጾች ጎማዎችን በማቃጠል በትላልቅ ግንዶች መንገድ በመዝጋት አድማ እየተካሄደ እንደሚገኝ ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ ይህን ችግ ግር እስከ ሰዓት ድረስ እንዲፈታላቸው ደፋ ቀና ሲሉ የከረሙትና በተለያዩ ጊዜ በህብረተሰቡ ጥያቄ በአመራር ላይ ያሉትን አካላት መንግስት ይፈትሽልን የሚሉ ተደጋጋሚ ጩኸቶች ቢሰሙም መፍትሄ ማግኘት ያልቻለው የጉራጌ ዞን ምክር ቤት ጥያቄ አሁን በወልቂጤ ከተማ የተነሳው የህዝብ አድማና መፅን ለማስቆምም እንቅስቃሴ ጀምሯል አመፁ ጎማዎችን በማቃጠል ንብረቶችን በማጥፋት እየተባባሰ ሲሆን አብዛኛው ነዋሪ በቤት ውስጥ በከፍተኛ ፍራ ስርዓት ውስጥ እንደሚገኝም ታውቋል የተለያዩ ግለሰቦች በተለያዩ ማህበራዊ ድረገጽ ላይ አመፁ ወደ ተለያዩ የጉራጌ አዋሳኝ ከተሞች እንዳይስፋፋ ስጋት አለንም ሲሉ ተደምጧል እነዚህ አካላት እንደሚሉት መንግስት ለጥያቄያችን አስቸኳይ ምላሽ ካልሰጠን አመፁ ወደ ተለያዩ አጉራባች የጉራጌ ከተሞች ለመሸጋገር እድሉ ከፍተኛ መሆኑን አስታውቋል የአካባቢው የመንግስት ኃይሎችና ና የፌዴራል ጸጥታ አስከባሪዎች በውልቂጤ የተነሳውን አመፅ ለማስቆም ከፍተኛ ጥረት እያደረጉ እንደሚ አይገኝም ከአካባቢው የሚወጡ መረጃዎች ያሳያሉ በአካባቢው የሚኖሩ ተወላጆችም የተለያዩ ቅስቀሳዎችን እያካሄዱ ይገኛሉ ነው የተባለው ከቅስቀሳዎቹ ውስጥም ወልቂጤ ከተማን ህገ መንግስት ተደፍጥጦ ማንነትን ሽሬ ባህለው የተባለባት ከተማናት በተለይ ባለፉት ሁለት ወራት በጉራጌ ዞን ወልቂጤ ሲሰሩ ስለከረሙ የፈራሹ የደቡብ ክልል ግፎች እናወራለን ህዝብን ትገድለው ይሆናል እንጂ ፍትህ መጠየቁን አያቆምም የሚሉና ሌሎች መፈ

በተለያዩ የጉራጌ ወረዳዎች አመፁ እንዳይስፋፋ የተፈራ ሲሆን ወደ አካባቢው የመንግስት ኃይሎች ሄደው በፍጥነት ክልሉን ሰላማዊ ማድረግ ይጋባቸዋልም እየተባለ ነው የጉራጌ ዞን የክልልንን ጉዳይ ጥያቄ ዲሞክራሲያዊና የህዝብን የመልማት ጥያቄ ያነገበ ቢሆንም አጀንዳው በዛው ልክ የራሳቸውን ፍላጎት ለማስፈጸም በተሰለፉ ኃይሎች ተጠልፏል የሚሉ ወገኖችም አሉ እነዚህ ኃይሎችም ከላይ የመንግስት መዋቅር እስከታሽ ባለው የመስተዳደር ሰንሰለት ውስጥ በሚገኙ አካላት በየጊዜው ለህዝብ በሚሰጡ አጀንዳዎች የተያዘ ሆኗልም ብሏል በዚህ ምክንያት በጉራጌዞን ዞን ለሶስተኛ ጊዜ የስራ ማቆም አድማ እየተደረገ ይገኛል ከተማዋም ላላስፈላጊ ውድመት ተዳርጋለች ነው የተባለው በተለያዩ ጊዜያት የጉራጌ ህዝብ የክልልንን የሚል ጥያቄን ተከትሎ የተለያዩ አገር አቀፍ ውይይቶችና ምክክሮች ቢካሄዱም እስከ ዛሬ ይህን የህዝብ ጥያቄ ግን መመለስ አልተቻለም ከምርጫው በፊት በጉራጌ አዋሳኝ ዞኖች የክልልነትና የማንነት ጥያቄዎች መልስ ሲያገኙ የጉራጌ ህዝብ ጥያቄ በይደር በመቀመጡ እየዋለ እያደረ ጥያቄው እያገረሸ ለክልሉና ለመንግስት በተለይም በአካባቢው ህብረተሰብ ማህበራዊና ኢኮኖሚያዊ መስተጋብር ላይ ከፍተኛ እንቅፋት እየፈጠረ ይገኛ። ይገኛልም ተብሏል ከዚህ በፊት በክልሉ በሚገኙ ሶስት ቋሚ ብሔረሰቦች ክልል እንሁን የሚል የማንነት ጥያቄ በጉራጌ ዞን ምክር ቤት ጸድቆ ቢላክም ጥያቄው ውሃ በልቶት በመቅረቱ ክልሉ ዛሬም ከትርምስና ከስራ ማቆም አድማ ፎይሌል አልቻለም ተብሏል የክልል ጥያቄው መነሳ ከጀመረበት ጊዜ አንስቶ በህብረተሰቡ የዕለት ተዕለት የማህበራዊ ና የኢኮኖሚያዊ እንቅስቃሴው ላይ ከፍተኛ ችግሮች እየተፈጠሩበት ሲሆን በተለይ ለክልል አመራር የወሰን ክልልነት በንጥልጥል ላይ በመሆኑ አካባቢውን ለማስተዳደር ችግር ፈጥሯል ይላሉ በዚህ አካባቢ ያለውን የጉራጌዞን ክልል ከዚህ እስከዚህ ነው የሚል ቁርጥ ያለምላሽ ይሰጠን አመራሮቻችንም ከተደባለቀው የደቡብ ክልል አመራር ጋር መግባባት ባለመቻላቸው እየተጎዳን እንገኛለን የሚለው የክልሉ ማህበረሰብ በደቡብ ክልል ለሚገኙ ሌሎች ማህበረሰቦች ምላሽ ተሰጥቶ ለእኛ የሚነፈግበት ጉዳይ ምን አግባብነት አለው የሚል ጥያቄን አጉልተውም ያስደምጣሉ በክልሉ በአመራርነት ደረጃ ሚገኙ የተለያዩ አጀንዳ ሰጪዎች መንግስት ባለማጣራቱ ምክንያት የህዝቡ የመልማትና የዲሞክራሲያዊ ጥያቄዎች በትክክል ምላሽ ያገኛሉ ብሎ ማሰብ ፈጽሞ የማይቻል ጉዳይ አድርጎታል የሚሉት እነዚህ ወገኖች በተለያዩ ጊዜያት በተደረጉ ክልል የሚባለውን የህዝብ ጥያቄ አስመልክቶ በጉራጌ ዞን የሚነሱ ጥያቄዎች ላይ ጭር ሲል የማይወዱ በዞን ና በክልሉ ውስጥ የተሰገሰጉ አጀንዳ ቀባዮች አሁንም በአካባቢው ሰላማዊ እንቅስቃሴ እንዳይኖር በማድረግ ሉን ጥያቄ ብሔራዊ ከዛም አለም አቀፋዊ አጀንዳ ሆኖ ትኩረት እንዲያገኝ ተላውሶና ተድበብ ስብሶ የቆየውን የጉራጌ ዞን የክልልንን ጥያቄ በድጋሚ እንዳይነሳም የሚያደርጉ ናቸው ብሏል በዚህ የተነሳ ዛሬ ቀኑን ሙሉ በጉራጌ ዞን በሚገኙትና በተለይም በከተማዋ በወልቂጤ ምንም አይነት የንግድ የማህበራዊ አገልግሎቶች እንዳይከናወኑ የስራ ማቆም አድማ ተጠርቶ ከተማዋ በሳት እየነደደች ትገኛለች ተብሏል ይህ ለሶስተኛ ጊዜ ተጠራው የስራ ማቆም አድማ ወደ ህዝባዊ አመፅ እንዲቀጣጠል ደፋ ቀና እያሉ የሚገኙ አንዳንድ ከዞን ጀምሮ እስከ ወረዳ ድረስ የተሰገሰጉ አጀንዳ ሰጪ አመራሮችን መንግስት ማስታገስ ለምን አልቻለም ይህንንስ ማድረግ ከተሳ ነው የማህበረሰቡን የልማት የወሰንና የማንነት ጥያቄዎች በመመለስ በክልሉ ያለውን ጉዳይ ዘለቄታዊ መፍትሄ መስጠት አይችልም ነበሮ የሚሉ በርካታ ጥያቄዎች አድማውን ተከትሎ በተለያዩ ማህበራዊ ድረገጾች ላይ እየተንሸራሸሩ ይገኛል የጉራጌ ዞን በምክር ቤት የወሰነው ውሳኔ ታፍኗል ራጌ ህዝብ በኮማንድ ፖስት ስር ነው የህዝብ መሪዎች ከኃላፊነት ተነስቷል ወጣቶችም ታስሯል እንዲሰደዱም ተደርጓል የተባለው እንዲሁም በአመራሩነቱ ውስጥ ተሰግሰው ጥያቄዎቻችንን በማፈንና ወንበራችን አይነካብንም የሚሉ ለዚህ ሁሉ ጉዳይ መንሴ ናቸው የሚሉም አልጠፉም ህዝብ እንደ ህዝብ ምንም ችግር የለበትም ችግሩ ያለው በአመራር ውስጥ ተሰግሰው የግጭት ንግድ የሚያካሄዱት ናቸው በተወሰነ ደረጃ እነዚህ አካላቶችን ታግሶ ዝም ያላቸው የመንግስት አጋል በተለያየ ጊዜ ይህን የክልሉን ችግር ለመመለስና ቁርጠኛ ለመሆኑን የሚያሳይና ግራም ያጋባ ጉዳይም ነው ብሏል ይህ የክልሉ የአድማ ጥያቄ ላይ አድማውን የጠሩ አካሎች ያስተላለፉት ማስጠንቀቂያ ዛሬ አጠቃላይ ምንም አይነት እንቅስቃሴ ያለማድረግ ከቤት ያለመውጣት የስራ ማቆም ቤት ውስጥ የመቀመጥ አድማ በጉራጌ ዞን በመላው ወረዳ በመላው ከተማና አካባቢው ለጊዜው ለአንድ ቀን የሚውል ጥሪም ከጉራጌ ዞን ለጉራጌ ህዝብ አስተላልፏል መልእክቱም ለጉራጌው ጉራጌ ላልሆነውም ለሁሉም ዞን ውስጥ ለሚኖር ኢትዮጵያዊ በአጠቃላይ ስለሆነ ጥሪውንና መልእክቱን ተቀብሎ በመተግበር እንደተለመደው ለጉራጌ ህዝብ ያለውን አክብሮት ያሳ ይታየም ብለዋል ጥሪውን ያስተላለፉት እነዚህ አካላት ከዚህ ተቃራኒ ሁኖ የተገኘ በራሱ በቤተሰቡና በንብረቱ ላይ ለሚደርሰው ነገር ኃላፊነቱን ራሱ ግለሰቡ ይወስዳል በማለት ነው አድማውን የጠሩት ይህንን ጥሪ ተከትሎም ዛሬ ከንጋት ጀምሮ በአካባቢው ላይ አድማው ተግባራዊ ሆኖ የተለያዩ ተቋማትና ሱቆች ተዘግቷል። ሙሉ በሙሉ የስራ ማቆም አድማዎችም ተደርጓል ነዋሪዎችም ፈርተው በየመኖሪያ ቤታቸው ለመቆየት ተገዷል በከተማዋ አንዳንድ ቦታዎች ላይም ውድመት መድረሱ ተነግሯል በጉራጌ የጉራጌ ማህበረሰብ ብቻ የሚኖርበት ክልል ሳይሆን በክልሉ የኦሮሞና ና የአማራ ና የተለያየ ህዝብ በወንድማማችነት የሚኖርባት ክልል በመሆኗ ችግሩ በተለያየ ጊዜ በሚደረጉ ሰላማዊ ሰልፎች ና አድማዎች የሚፈታ ሳይሆን ሁሉም በክልሉ የተለያዩ ወረዳዎች ያሉ የጉራጌ ማህበረሰቦች በውይይትና ና በወንድማማችነት ቁጭ ብለው በመነጋገር ሊፈቱት የሚችሉት ጉዳይ ሆኖ ሳለ ይህ እንዳየውን ግን ከላይ ከከፍተኛ የስልጣን እርከን እስከ ሹማምንት ድረስ በህዝብ ሞት የሚያተርፉ አካላት እንቅፋት ምክንያት ችግሩ ሊወገድ አልቻለምም ተብሏል አሁን በክልሉ የተነሳውን ህዝባዊ አመፅ ለማስታገስ ብቻ መራሯጡ ትርጉም አይሰጥም የሚሉት አስተያየት ሰጪዎች ለሲዳማ ማህበረሰብ የተሰጠውን የራስ ክልል በራሴ ማስተዳደር ምላሽ የጉራጌ ህዝብ ጥያቄም በአስቸኳይ ምላሽ ሊያገኝ ይገባዋል የሚሉ በርካታ ሀሳቦች በአሁን ሰዓት እያነሱም ይገኛሉ ይህ በአገሪቱ በተለያዩ ቦታዎች የሚነሳውን የማንነት ወሰን ጥያቄ መሰረቱ የህገ መንግስት ችግር ነው የሚሉት አንዳንድ አስተያየት ሰጪዎችን በበኩላቸው እንደ ወልቀየት ያሉት ልቅ የተዳፈኑ የማንነት ጥያቄዎች ቀጣይ የሀገሪቷ ፈተናዎችና ችግሮች መሆናቸው አይቀሬ ነው ይላሉ የፌዴሬሽን ምክር ቤት እነዚህን ጥያቄዎች በተለያየ ጊዜ ለመመለስ አቅም በማጣቱ እንደ ጉራጌ ዞን ብቻ ሳይሆን በቀጣይ በተለያዩ ቦታዎች ታፍነው ያሉ የማንነት ጥያቄዎች ጊዜ እየጠበቁ የሚፈነዱ ፈንጂዎች ይሆናሉ ነው የሚሉት በስድስተኛው የተወካዮች ምክር ቤት ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ የወልቃይትን ጉዳይ እንኳን በማድበስበስ ማለፋቸውን ያስታወሱት አስተያየት ሰጪዎች ጊዜ እንዲ አይነት የተድበሰበሰ ምላሽ በመስጠት የህዝብን ጥያቄ ማለፍ አንድ ቀን ትልቅ ዋጋ ያስከፍላልም ይላሉ በዚህ አግባብነት የጉራጌ ዞን የክልል እኑን ጥያቄ በቀላሉ መመለስ ሲቻል በአመራር ውስጥ ተመሽገው ባሻቸው ጊዜ ከውጭና ከሚልኳቸው ኃይሎች አጀንዳ በተቀበሉ ቁጥር ህዝብ አላስፈላጊ ዋጋ የሚከፍልበት ምክንያት ምንድን ነው የሚሉ አስተያየት ሰጪዎችም እየተደመጡ ይገኛሉ እኛም ለጉራጌ ህዝብና አመራር ጉዳዩን አስመልክቶ በሰከና ኳን ችግሩን የሚፈታበትን መፍትሄ እንዲያ? እንዲያፈላልጉ የመከረን አላስፈላጊ ካልሆነ የንብረትና የሰው ህይወት ጥፋት እንዲታቀቡም ምክራችንን ላለን ሰላም ለኢትዮጵያ ይህ አንዳፍታ ነው